መንግስት የክተት ጥሪ አንድምታን የሚመለከተው እናስቀድም። ላለፉት 9 ወራት የከተለውና መጀመሪያ ህግ ማስከበር ቀጥሎ ጦርነት አሁን ደግሞ ሀገር መከላከል የተባለው ዘመቻ ብዙዎች ሞተውበት አካላቸው ጎሎ የንብረት ውድመትና የሰባዊ መብት ጥሰቶችን ማድርሶ ቀጥሏል። የግጭቱ አድማስ ወደ አማራና አፋር ክልሎች ከመስፋቱ በፊት መንግስት የጥሞና ጊዜ መስጫ ያለውን የተናጠል ተኩስ አቁም ቢያደርግም በህወሓት በኩል ውድቅ ተደርጓል። የጦርነት ኢትዮጵያን ለብርቱ የውጭ ጫናና ተጽዕኖ ዳርጓታል። ይህንን ተከትሎ ህወሓትን ለመደምሰስ የመደበኛ የጦር ሰራዊትም ሆነ የሌሎች የጸጥታ ኃይላት ክንዳቸውን እንዲያሳርፉበት ትናንት ትዕዛዝ ተላልፏል። የዚህን ውሳኔ ወታደራዊና ህጋዊ ቀጥታ ትርጓሜ እንዲሁም የቀጣይ ሂደት ምንነትን በተመለከተ ሁለት የየዘርፉ ባለሙያዎችን በማነጋገር ሰለሞን ሙጬ ተከታዩን ዘገባ ልኮልናል። መንግስት ኢትዮጵያን ለማፈራረስ የተነሳ ያለውንና በህጋው ጫካል ባሸባሪነት የተፈረጀውን ህወሓትን ለመደምሰስ የሀገር መከላከያ ሰራዊት የክልሎች ልዩ ኃይሎችና ሚሊሻዎች ብርቱና የማያዳግም ክንዳቸውን እንዲያሳርፉበት ትናንት አቅጣጫ ማስቀመጡን ይፋ አድርጓል። የዚህ መግለጫ ቀጥተኛ ትርጉም ምንድነው ብለን የጠየቅናቸው ዶክተር ስሜነ ኪሮስ በአዲስ አበባ ዩኒቨርሲቲ የህግ መምህር ተከታዩን መልሰዋል። እየተፈጸመ ያለው የወንጀል ተግባር ነው። ዜጎች በነጻነት መኖር በነጻነት መስራት መንቀሳቀስ የህይወት መብታቸው ህገ መንግስታዊ መብታቸው። ይህንን ህገ መንግስታዊ መብት ደግሞ የማክበርና የማስከበር የፌዴራል መንግስቱ ተቀዳሚ ተግባርና ኃላፊነት ነው። ስለዚህ የፌዴራል መንግስት ያንን ግዴታውን ለመወጣት ነው እስካሁን አድርገው የነበረው የተናጠል የተኩስ አቁም አሁን ሽብርተኛው ቡድን ተደጋጋሚ ጥቃት በዜጎች ላይ እየተፈጸመ ስለሆነ ዜጎቼ ሰላማዊ ኑሮ መኖር እንዲችሉ ህግ የማስከበር ስራዬን መልሼ ጀምሬያለሁ ነው ያለው። ግንባር ምናያቸው እጃቸውን የሚሰጡት የሚማረኩት ህፃናት ተገደው ነው የተሰማሩት። እነኛ ህፃናት እኮ ትምህርት ቤት ነበረ መሄድ የነበረባቸው። ስለዚህ የትግራይ ህዝብ ላይ እየደረሰ ያለውን በደልና ሰቆቃ ዝም ብለን ማየት ያለብን አልመሰለኝም። አማራ ክልል፣ አፋር ክልል እየተፈጸመ ያለውን ግፍ ዝም ብለን ማየት ያለብን አይመስለኝም። የፌዴራል መንግስት እኮ እያለ ያለው ይሄንኑ ነገር ነው። በቃ ይሄ ነገር ማዳገም የለበትም። ከዚህ በኋላ ነቅለን ስለን በቀጥታ መደበኛ ኑሯችን መቀጠል አለብን። በመግለጫው በሴራ ተጠንስሶ በጥፋት ያደገ በሚል የተገለጸው ህወሓት አሁን እየከፈተ ያለው ጥቃት ህዝባዊ መልክ እንዲይዝ በማድረግ ስለሆነ መመከት የሚገባውን በዚያው አግባብ መሆኑ ተገልጿል። የቀድሞ የኢትዮጵያ ሰራዊት አባል የሆኑት ሻለቃ ታመነ አባተ የመግለጫውን ምንነት ከወታደራዊ ምልከት አንጻር አስረድተዋል። ይህ ተኩስ አቁም በተናጠል በመሆኑ በነዛ በኩል ተግባራዊነት አላገኘም። ተግባራዊነት ባለማግኘቱ ምክንያት ሞር ለነሱ እንደ አድቫንቴጅ ቆጠሩትና ለህዝብ የተሰጠ የጥሞና ጊዜ መሆኑን ረግጠው አለፉትና ሌላውን ማህበረሰብ በአማራ ክልል፣ በአፋር ክልል ማጎሳቆል፣ መግደልና ሌሎች እርምጃዎችንም ወደ መውሰድ ተሸጋገሩ። ከማጥቃትም አልፎ ከባድ መሳሪያ መወርወር በመጀመሩ ምክንያት ምን ማለት ነው? በወታደራዊ አነጋገር ሙሉ በሙሉ መከላከያ ውጊያ ውስጥ በማጥቃትም በመከላከልም መሳተፍ ይችላል ማለት ነው። ስለዚያው መከላከያ ሙሉ በሙሉ ከሌሎች ኃይሎች ጋራ በመጣመርና ግንባር መሪ ሆኖ አስፈላጊውን እርምጃ የመውሰድ ኃላፊነቱን ይቀበላል ወይም የተናጠል ተኩስ አቁሙን አፍርሶታል ወይም ትቻለሁ አንስቻለሁ ብሎ አወጀ ማለት ነው በወታደራዊ አነጋገር። ሁለተኛውና የመጨረሻው ደግሞ እንደ መጀመሪያው ከመቀሌ ከወጡ በኋላ ይበቃል ብሎ መተው ሳይሆን እስከ መጨረሻው ተከታትሎ የውጊያውን የመጨረሻ እስትንፋስ ለማህበረሰቡ ለሀገሪቱ ማብሰር ግዴታ ነው። አለበለዚያ ግን አሁን የተፈጠረው ስህተት ዳግመኛ ሊፈጠር ይችላል። ይህንን ጥሪ ተከትሎ በቀጣይ ምን ይታይ ይሆን? ኢትዮጵያ ከዚህ የግጭት አዙሪት ትወጣ ይሆን? ዶክተር ስሜነ ኪሮስን ጠይቀናቸዋል። አሁንም ሄደው የፌዴራል መንግስቱ ያንን ክልል እንደገና ጊዜያዊ አስተዳደር ያቋቁምለታል። ምክንያቱም የፌዴራል መንግስቱ ግዴታ ውሎ ከዚያ በኋላ ደግሞ በጊዜው ደግሞ ምርጫ ያከናውንና የትግራይ ህዝብ ይበጀኛል ያለውን መንግስት መሰረቱ ይተዳደራል። ሽብርተኛ ተብሎ ስለተሰየመ መወዳደርም አይችልም መኖርም አይችልም። የለም ሌሎች ድርጅቶች አሉ በክልሉ የሚንቀሳቀሱ። ስለዚህ እነሱ ይገባሉ የሚል ቅን ሀሳብ ነው ያለኝ እኔ። ነገር ግን አሁን ህዝቡ መንግስት ይፈልጋል። እያስተዳድረው ያለው ወንበዴ ነው። ይሄ ወንበዴ ትምህርት ቤት አልከፈተም፣ ጤና ጣቢያ አልከፈተም፣ ምንም ማህበራዊ አገልግሎት እየሰጠ አይደለም። ተቋማት እያፈረሰ ነው ያለው፣ እየዘረፈ ነው ያለው። እንደዚህ እየተባለ አገር አይተዳደርም። ስለዚህ መንግስት ህግና ስርዓት አስከብሮ ማህበራዊ አገልግሎቶች መቀጠል አለባቸው። ምን ማድረግ የምንችለው ደግሞ
ጊዜያዊ አስተዳደር ሲመሰረት ነው ለክልሉ ባለፈው እንደነበረው ማለት ነው። በጉዳዩ ላይ ዛሬም ከመንግስት ተጨማሪ ማብራሪያ ለማግኘት ያደረኩት ጥረት አልተሳካም። በዚህ የሀገር መከላከል ዘመቻ እድሜና አቅሙ የፈቀደለት ጥሪውን እንዲቀላቀል ያልቻለው ደግሞ በልማት ስራዎች ላይ ተሳትፎን እንዲያጠናክር ተጠይቋል። የወቅታዊ ሁኔታ መረጃ ማጣሪያ ዛሬ ባወጣው መግለጫ ደግሞ 9 ስማቸው የተጠቀሰ ዓለም አቀፍ መገናኛ ብዙሃን ትናንት የወጣውን መግለጫ አዛብተው መዘገባቸውን የዘገባዎቹን ርዕስ ጭምር በመዘርዘር ተግባራቸውን ኮንነዋል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። የጠቅላይ ሚኒስትር ጽፈት ቤት ትናንት ባወጣው መግለጫ የመከላከያ ሰራዊቱ የክልል ልዩ ኃይሎችና ሚሊሻዎች ኢትዮጵያን ለማፈራረስ የተነሳ የክደት ኃይልና የውጭ እጆችን ስውር ደባ ለመደምሰስ ያለውን ጥሪ አስተላልፏል። ከሰኔ 21 ቀን 2013 ዓ.ም ጀምሮ የተናጠል የተኩስ አቁም ስምምነት ላይ እንደነበር የሚገልጸው የጠቅላይ ሚኒስትር አብይ አህመድ መንግስት አሁን ላይ ግን መከላከያን ጨምሮ ህወሓትን እንዲዋጉ አቅጣጫ መስጠቱንም አስታውቋል። በጉዳዩ ላይ የአዲስ አበባ ከተማ ነዋሪዎችን አስተያየት አሰባስበናል። ስሜ ደጋጋ ጉርሙ ነው የሚባለው። የአዲስ አበባ ነዋሪ ነኝ። በሰሜኑ በኩል ያለውን የጸጥታ ችግርን አስመልክቶ መንግስት ያወጣውን መግለጫ ሰምቻለሁ። እንደ ግሌ ለዚህ ሀገር ትልቁ መፍትሄ ይሆናል ብዬ የምገምተው ጦርነት አይደለም። አሸናፊም ተሸናፊም ሊኖር አይችልም። ስለዚህ በሁሉም አቅጣጫ ያለው ኃይል ለዚህ ህዝብ ደህንነትና ህይወት ሲባል ወደ ጠረጴዛ ዙሪያ መጥቶ ቢነጋገሩና ችግራቸውን በሰላማዊ መንገድ በውይይት ቢፈቱ እኔ ያንን አማራጭ ነው የሚደግፈው። ስሜን ለጊዜው ይለፈኝ፣ ግን ያለኝ አስተያየት ምንድን ነው? መጀመሪያም ዘግይቷል ይሄ ነገር፣ እስካሁን መቆየትም አልነበረበት። ምክንያቱም በዘገየ ቁጥር ዳሜጁን በዛው ልክ እየበዛ ነው የሚሄደው። ቆቦን እዛ መስመር ያሉትን ቦታ መልቀቅ ማለት እነዛ የህወሓት ሜምበር ደግሞ ለሪቬንጅ ሬዲዮ ነው የመጡ ሰዎች ናቸው። እዛ ጋር የሚመጣው ብዙ ዳሜጅ ይኖራል፣ የሰው ህይወት ይጠፋል። መንግስት ምናልባት የራሱን የውጭ ዲፕሎማሲ ለማስተካከል ውጭ ጋር ያለውን ጫና ለመቀነስ ያደረገው ነገር ነው እንጂ ከመቀሌ ከወጣ በኋላ መልቀቅና ወደ ኋላ መሸሸ ነበረበት። ታስወጣቸው ትችላለህ፣ የሆነ ጊዜ መከላከያ ዛሬ ገባ ነገ ሊያስወጣቸው ይችላል። ያ ግን ዩዝለስ አይደለም። አፋር የተፈጠረው ወደ 200 የሚያክሉ ህጻናቶች እናቶች ተገለዋል። ስለዚህ በእኔ አስተያየት እስካሁንም መቆየት አልነበረበትም። ስሜ እንግዲህ ኤልያስ ኃይሉ ይባላል። መጀመሪያም ጦርነት መኖር አለበት ብዬም አላስብም። ጦርነት ማለት ምን ማለት እንደሆነ ሁላችን የምናውቀው ነገር ይመስለኛል። ምንም ሀገሪቷ ናት የምትደክመው። መጀመሪያም እርቅ መኖር ነበረበት። አሁንም ቢሆን ትግስቱም ኖሮ ሁለቱንም የሚያስታርቅ ነገር ሊኖር ይገባል። ማህሌት እባላለሁ። እኔ ደግሞ ጦርነት የሚያፈርስ ነገር ነው እንጂ ምንም ነገር ሲገነባም ሶልቭ ሲያደርግም አግኝተንም አይተንም አናውቅም። ስለዚህ ከመጀመሪያውንም መኖርም አልነበረበትም። አሁንም እርቅ ቢኖር ደስ ይለኛል ባይ ነኝ። ከሌላ ሀገር ጋር አይደለም ጦርነቱ የተነሳው፣ የራሱ ህዝብ ላይ ነው ጦርነት የተነሳው። ስለዚህ ከመጀመሪያውም ጀምሮ ግዴታ አለብኝ ብለው ነገር አልስማማም። የእርቅ መንገድ ነው እንጂ መፈለግ ቀጥታ ወደ ህዝብ ላይ ወደ ጦርነት መግባት ልክ ነው ብዬ አላስብም። ስሜ ለፈኝ ዋጋ ተከፍሎበት በመጀመሪያ ያኔ ኃይል በነበራቸው ሰዓት ላይ በዛ እርምጃ ላይ ብንሄድ ይህን ዋጋ አይከፈልም የሚለው አስተያየት አለኝ። በተረፈ ግን እነሱ ባደረጉት ላይ ፍጹም ኢትዮጵያዊነት ስሜት የሌላቸው መሆኑን የድፍን የኢትዮጵያ ህዝብ የበለጠ የተረዳ ይመስለኛል። ና የማያዳግም እርምጃ ተወስዶ ሀገራችን ሰላም የምትሆንበትን መንገድ ቢመጣ እና ከመከላከያ ጎን ለመቆም ሁሉም ኢትዮጵያዊ ዝግጁ እንደሆነ ይሰማኛል። ጦርነቱ ዘላቂ መፍትሄ አያመጣም፣ የታወቀ ነገር ነው። ብዙ የሰው ህይወት ብዙ ነገር ከጠፋ በኋላ ወደ ድርድር ነው የሚመጣው። ምሳሌ የባድመ የነበረውን ነገር አስበው፣ መጨረሻ ላይ ወደ ድርድርና ወደ መስማማት የተደረገው። በህወሓት በኩል ስታስበው ያለው ነገር ምንድን ነው? መጥፎ ነገሮችን በመፍጠር ኢትዮጵያ ማናጋት የሆነ ነገር መፍጠር ነው የተፈለገው። ያ ነገር የማይሆንላቸው ሲሆን ልየቀና ነው የሚሉት ነገር አለ። ኢትዮጵያ መከላከያ ሰራዊት አሁን ሊጀምር ነው፣ ድሉ ወደ ኢትዮጵያ ይመጣል ማለት ነው። ስለዚህ ወደ ድርድር ይመጣል። የኢትዮጵያ መንግስት ደግሞ ሆፕፉሊ ገብቶ እዛ ውስጥ የሆነ ነገር አያደርግም። ዞሮ ዞሮ የትግራይም የኢትዮጵያ ህዝብ ነው። ስለዚህ ወደ ድርድር መምጣቱ አይቀርም። ሲስፋየር ተፈጥሯል። ያን ነገር እነሱ መቀበል ነበረባቸው። እስካልተቀበሉ ድረስ ህወሓትም ለዚህ ዳሜጅ እየፈጠረ መኖር የለበትም። ሪስፖንስ ያስፈልጋል። እየተደረገ ነው። ወደ ሱዳን የጠፉ ብዙ ጅምላ ጭፍጨፋ ያደረጉ ሰዎች አሉ። እነዛን ሰዎች በድብቅ የማስገባት በተዘዋዋሪ ያንን ሊጠቀሙበት ይችላሉ የሚለው ሀሳብ አለኝ እና ፍጹም መከፈት የለበትም በሚለው ላይ ነው። የተኩስ አቁም ጥሪ መንግስት አቅርበዋል። ግን አንድ የተኩስ አቁም ጥሪ ሊደረግ የሚገባው በሁለቱ ፓርቲ ነው መሆን የነበረበት። መሟላት የሚገባቸውን ቅድመ ሁኔታዎች በሁለቱም ሳይድ ተነስተው አንድ መደምደሚያ ላይ ሲደርሱ ነው የተኩስ አቁም ስምምነት ተደርጓል የሚባለው። በተናጠል የሚደረገው የተኩስ አቁም ለአንዱ ቡድን ካልተቀበለ ችግር ስለሆነ ሊሆን የሚገባው ትልቁ ነገር መንግስት አባት ስለሆነ መሰላቸት የለበትም የሚል አቋም አለኝ። ሁሉም ነገር ተሟጦ እስኪያልቅ ድረስ በሰላም መሄድ ተገቢ ነው። በቲፒኤልኤፍ በኩል ያለው ችግር በሶ ክልል ውስጥ መግባት አልነበረበት። ምክንያቱም ይሄ ትንኮሳ ነው የሚባለው። እነሱም ለህዝባቸውም ማሰብ አለባቸው፣ ለአጠቃላይ ለሀገሪቷም ዜጎች ማሰብ አለባቸው። አደራዳሪ የሀገር ሽማግሌ የሚሆን የሃይማኖት መሪዎችም እዚህ ውስጥ ገብተው ይህንን ችግር በሰላማዊ መንገድ ቢፈታ ጥሩ ነው የሚል ሀሳብ አለኝ።
አርማጮች ካለም ዜናው እንደተከታተላችሁት ከወራት በፊት በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀውና በትጥቅ ሚንቀሳቀሰው የኦሮሞ ነጻ አውጪ ኦነግ ሸኔ በመባል የሚታወቀው ቡድን ራሱን የትግራይ ኃይል ከሚለው ቡድን ጋር ወታደራዊ ስምምነት ማድረጉን የተለያዩ የዜና አውታሮች ዘግበዋል። በተመሳሳይ በመንግስት ባሸባሪነት የተፈረጀው ህዝባዊ ወያኔ ሓርነት ትግራይ በመህጻሩ ህወሓት ቃል አቀባይ አቶ ጌታቸው ረዳ ድርጅታቸው ኢትዮጵያን ካለችበት ቀውስ ለማውጣት ኦነግ ሸኔን ጨምሮ ከሌሎች ድርጅቶችም ጋር እየተነጋገረ መሆኑን ለዶች ቨለ ገልጿል። አቶ ጌታቸውም በሳተላይት ስልክ አማካኝነት ስቱዲዮ ከመግባታችን አስቀድሞ አግኝቼ ወቅታዊ ጉዳዮችንም አንስቼላቸዋለሁ። በቅርቡ ከኦሮሞ ነጻ አውጪ ኦነግ ሸኔ ከሚባለው ታጣቂ ቡድን ጋር ህወሓት ወታደራዊ ትብብር ስምምነት ላይ መድረሱን የሚገልጹ መረጃዎች እየወጡ ነውና በዚህ ላይ ምን ይሉናል? ኢትዮጵያን ከአሁን ካለባት ቀውስ ለማዳን አቅም ካላቸው ኃይሎች ጋር መተባበር እንዳለብን እናምናለን። ከዛ ጋር ተያያዙ የጀመርናቸው ውይይቶች አሉ። የዛ አካል የኦኤልኤፍ ሰራዊትም እነሱ ቢዛም ኢትዮጵያ ውስጥ ስራ እየሰራ ያለ በኢትዮጵያ እጣ ፈንታ ላይ ለመወሰን አቅም ካላቸው ወገኖች አንዱ ስለሆነ እነሱ ደግሞ የጀመርነው ውይይት አለ። ከዛ በላይ ብዙ መናገር አልችልም። ሁለቱ ቡድኖች መልካም ሁለቱ ቡድኖች የጋራ የሚሏቸው ነገሮች ይኖሩ ይሆን? ቢያንስ የአብይ አህመድ መንግስት አገር ለማጥፋት የሚያደርገው እንቅስቃሴ አገር ሙሉ በሙሉ በማጥፋት ህዝብን በማጥፋት እንዳይጠናቀቅ ለማድረግ የሚያስችል ትብብር ያስፈልገናል። ሌላው ትናንት የኢትዮጵያ መንግስት ለመላው ህዝብ ጥሪ አቅርቧል። ምናልባት ይሄንን ጥሪ ሰምተውት ከሆነ ምን ማለት ይሆን ለእናንተ? አብይ አህመድ የጠራው ጥሪ የዘር ማጥፋት ጥሪ እስካሁን ያልተሳካልኝን ትግራይን የማጥፋት አላማ በምስኪን አርሶ አደሮች ጫንቃ ላይ ተመስርቼ አከናውነዋለሁ የሚል ጥሪ ያደረገበት ነው ይመስለኝ። በምነግርሽ ሰዓት እንኳ ትናንት ወልዲያ ከተማ ውስጥ ብቻ 10 ታንክ፣ 10 ብረት ለበስ ተሽከርካሪ፣ ከ14 በላይ መድፍ መልቲፕል ሮኬት ላውንቸሮች፣ በብዙ አስሮች የሚቆጠሩ መኪኖች አስማርኮ ተመንዝና ደቡዝ የሚባል አዛዦችም ጭምር ባሉበት ይህ ሁሉ ስራ ሰርቶ ሲቪሊያንስ ምንድን ነው ሊያደርጉ ይችሉ? ከዚህ በኋላ ሲቪሊያንስ በየሰፈሩ ያለውን ጠላት የሚሉትን ሰው እንዲገሉ ጥሪ ነው ያቀረበው እንጂ ሰራዊት በሚመለከት ለመዋጋት የሚያስችለውን አቅም በሙሉ እስካሁን 1 ወር ከምናምን ሲዋጋ፣ ማጥቃት ሲያደርግ፣ ሲያፈገፍግ፣ ሲሸነፍ፣ ሲሸሽ ሁሉ አድርጓል። ለአብይ አህመድ ወንበር ሲባል፣ ለአብይ አህመድ ይጎ ሲባል ምን ያክል ዜጎች ማለቅ አለባቸው የሚለውን ጥያቄ እንደገና እንድናነሳ ከሚያስገድድ በስተቀር በመሬት ላይ የሚለውጠው ነገር የለም። ወደ ስምምነት ወይም ወደ ሰላም ለመምጣት የሚቀርቡ ሀሳቦችን የተኩስ አቁሙን አልተቀበለም የእናንተ ቡድን? እንደገናም የራሱ ቅድመ ሁኔታዎችን አስቀምጦ ነበር እና ለህዝብ የሚታሰብ ከሆነ ወደ ሰላም ለመምጣት ምን መደረግ አለበት? በእናንተ በኩል ምን ማድረግ አለባችሁ? ያልሽው ነገር ነው። ለህዝብ ማሰብ ካለ ለህዝብ ማሰብ ነው መጀመሪያ ያለበት። አብይ አህመድ ሲቀጥፍ ከትግራይ ተኩስ አቁሜ ነው የወጣሁት ለገበሬ ብዬ ሲል ትግራይ ውስጥ የግብርና እቃቸው የተሰበረባቸው ገበሬዎች፣ ሞፈር ከመራቸው የተሰበረባቸው ገበሬዎች ብቻ አይደሉም እየተራቡ ያሉት። ይደስ ይብዛም ባንክ ውስጥ ገንዘብ የነበራቸው ሰዎች፣ ይደስ ይብዛም ስልክ ደውለው አግዙኝ ማለት ይችሉ የነበሩ ሰዎች፣ ይደስ ይብዛም ከውጭ ዘመዶቻቸው ጋር ተገናኝተው እገዛ ማግኘት ይችሉ የነበሩ ሰዎችም ጭምር ናቸው ለችግር እየተዳረጉ ያሉት። ምክንያቱም አብይ በተገዶ ያስቆመውን የወጣበትን አካባቢ በትራንስፖርት አገልግሎት፣ በሰብአዊ እርዳታ አክሰስ፣ በባንክ አገልግሎት፣ በቴሌኮሙኒኬሽን አገልግሎት አፍኖ ይዞ ማንበርከክ ነው የፈለገው። ስለዚህ ለህዝብ ማሰብ የሚባል ከሆነ እኔ ያለሁበት መንግስት ያለሁበት ህዝብ ትግራይን አልቄ አንበርክካለሁ የሚል ጠራው የሚለው የሰላም ስምምነት አይደለም የሚሰራው። ያቀረብነው ኮንዲሽን ለህዝብ ከማሰብ የመነጨ ኮንዲሽን ነው። አሁን ቢሆን አማራ ክልል ውስጥ፣ አፋር ክልል ውስጥ እንቀሳቀሳለን፣ ከህዝቡ ጋር ተቋም አላፈረስን፣ ከህዝቡ ጋር አስተዳደሩን አለቀን፣ ከህዝቡ ጋር በሰላም እየተንቀሳቀስን ነው። የእኛ ፍላጎት የትግራይ እናት ላይ የምትተኮስ ጥይት መኖር የለባትም፣ ጥይት እንተኩሳለን፣ ሚሳይል እንተኩሳለን የሚሉ ሰዎች ጣታቸው እስኪቆረጥ፣ ላንቃቸው ሲዘጋ ድረስ እንቅስቃሴያችን እንቀጥላለን። ያስቀመጥነው ቅድመ ሁኔታ እስኪቀበሉ ድረስ እርምጃችን ይቀጥላል። ከዚህ ውጭ ዜጎችን ዱላ፣ ጦር፣ አንካሴ ተተነሳ የሚባል ጨዋታ አይሰራም። የኢትዮጵያን ህዝብ ለአንድ ሰው ክብር ለአንድ ሰው ይጎ ሲባል ሌላ ጣጣ ውስጥ መክተት ይቁም። ለህዝብ ማሰብ ይሄ ነው። ይህን ነገር እስካደረገ ድረስ እኛ በሀይል ብቻ ነው የምንጨርሰው የሚል እምነት የለንም። በሀይል ማለቅ የለበትም ምንም ነገር። በሰላም ያልቅ ነገር ከሆነ ያስቀመጥነው ኮንዲሽን ያሟሉ ያን ካረጉ ችግር የለበትም። ይህ ይጎ ጉዳይ አይደለም። ሰው ለህዝብ ስላሰብ ድምጨመር ነው ኮንዲሽኖችን ያስቀመጥነው። ከዚህ ውጭ አብይ አህመድ ማርያን ፍላጎት ቢሆን ኖሮ እዚህ ቦታ እንገናኝ፣ እዚህ ቦታ እንበል የሚላቸው የሚስር መልክቶች አሉ።
አይደለም አሁን ራሳችን በሚስተር የሚደረግ ስምምነት ሊኖር አይችልም። በአደባባይ የጦርነት አዋጣም ብሎ በመጀመሪያ ደረጃ ግን በህዝባችን ላይ የጣለውን ህዝብን የማነቅ ህዝብን የማሰቃየት እንቅስቃሴ መቆም መቻል አለበት። ያን ካስቆመ ሌሎችን ነገሮች ለማየት ዝግጁ እንሆናለን። አመሰግናለሁ አቶ ጌታቸው ረዳ የውሃት ቃል አቀባይ። እግዚአብሔር ይስጥልኝ ለጊዜው። እሺ እሺ ሾይ። የመጨረሻው ዘገባ አድማጮች፣ በሰሜን ወሎ አንዳንድ ቦታዎች መለቀቃቸውን ነው የሚያመለክተው። የኢትዮጵያ መንግስት ለ8 ወራት የዘለቀውን የተናጠል የተኩስ አቁም ካወጀ በኋላ ትናንት ለመላው ህዝብ ያስተላለፈውን ጥሪ ተከትሎ የተለያዩ የህብረተሰብ ክፍሎችና የፖለቲካ ድርጅቶች መንግስት ተኩስ አቁሙን ማንሳቱን ትክክል ነው ይላሉ ነው። የአማራ ክልል መንግስት በበኩሉ በህወሓት ታጣቂዎች ተይዘው የነበሩ አንዳንድ የሰሜን ወሎ አካባቢዎች መለቀቃቸውን፣ ሆኖም በሶስት ግንባሮች ደግሞ አሁንም ውጊያ መቀጠሉን አመልክቷል። አለም ነው መኮንን ከባህር ዳር ዝርዝሩ ልኮልናል። የኢትዮጵያ መንግስት ለ8 ወራት የዘለቀውን የተናጠል የተኩስ አቁም ትናንት ማንሳቱን ተከትሎ ዶቼ ቬለ የአንዳንድ ነዋሪዎችን አስተያየት ጠይቋል። የደብረ ማርቆስ ከተማ ነዋሪው እንዳሉት ህወሓት የተሰጠውን እድል ከመጠቀም ይልቅ መንግስት ሸሽተው ከትግራይ እንደወጣ ቆጥሮት ነበር ብለዋል። መነሳቱ እና መንግስት ወደ ህግ ማስከበር እንዲገባ መደረጉ የኋላ ደጀን የሆነው ህዝብ በመንግስት ላይ አመኔታ እንዲኖረው አስችሎታል። በፊት መንግስት የተኩስ አቁም ሲያደርግ በትግራይ ህዝብ በማሰብ እና የሰብል ምርት ለማሳደግ ታስቦ ነበር። ይሁን እንጂ እነሱ ይህንን በትምህርትነት ሊወስዱት አልቻሉም። ይህ እንዲያውም የሽንፈት አድርገው የበለጠ እንዲኳሩ የበለጠ ለጥፋት የአማራ ክልልና የአፋር ዜጎችን በነጻ ብራቸው በመግባት ጭፍጨፋ ማድረግ የቻሉበት ሂደት ነው ያለው። ህግ ማስከበሩ ትክክለኛ ውሳኔ ነው የሚል ሀሳብ አለኝ። የባህር ዳር ከተማ ነዋሪውም የተኩስ አቁሙ መነሳቱ 3 ግቦችን ያሳካል ነው ያሉት። በትልቁ ለመንግስት ትልቅ አቅም እንዳለው የሚያሳይበት መንገድ ነው። ሁለተኛው ደጀን የነበረው ህዝብ አለ። በአጠቃላይ ህዝቡ በመነቃቃት ሆኖ ውጊያው ቶሎ እንዲጠናቀቅ በርና ህዝቡ ተስፋ የመቁረጥ ሂደት ነበረው እና የመነሳቱ ለህዝቡ ለልዩ ኃይሉ በተለያየ ለመከላከያው ጉልበትም አቅም ይፈጥርለታል እና ወደ አንድነት መጥቶ በቀጠላታችን ጥራቴ ነው ብሎ የሚዋጋበት ጊዜ እንዲፈጠር ያደርጋል ነው። በሶስተኛ ደረጃ ላይ ያለው ምንድነው? በሀገሪቱ ላይ አሁን በጣም ትልቅ አደጋ ነበር። በተለይ በየቦታው እየሄዱ የመዝረፍ ሰው የመግደል አሁን ለምሳሌ አፋር ክልል ብንወስድ እነዚህ ቱሪስት ቦታዎችን፣ ትምህርት ቤቶችን፣ የተለያዩ ቦታዎች እየተዘረፉ ህዝብ እየተፈናቀለ የነበረበት ይበት ስለሆነ የተናጠል የተኩስ መነሳቱ ጥሩ አድቫንቴጅ አለው ብዬ ነው የማስበው። የአማራ ዲሞክራሲ ኃይሎች ንቅናቄ አዲያን ሊቀመንበር አቶ ተስፋውን አለምነህ በበኩላቸው የተናጥል የተኩስ አቁሙን ከመጀመሪያውም እንዳልደገፉት አመልክተው አሁንም በሀገረ መንግስቱ ላይ አደጋ ከመድረሱ በፊት አዋጁ መነሳቱ ተገቢ እንደሆነ ተናግረዋል። ያለውን ኃይል በተጠናከረ ሁኔታ አጠናክሮ ይህን ኃይል ተኩስ አቁሙን ምክንያት በማድረግ ወደ አማራ ክልል፣ ወደ አፋር ክልል ዘልቆ መግባት በርካታ ሰብአዊ ጥሰት አካሂዷል። በዚህ ከቀጠለ ደግሞ የመንግስትን ህልውና የሚፈትን ነው። መንግስት እንደ መንግስት የመጀመሪያ በተደጋጋሚ እንደሚነገር የዜጎች ሰላምና ደህንነት ማስጠበቅ ነው። ይህ ቡድን ደግሞ ንጹሃን ዜጎችን አፋር ላይ፣ አማራ ላይ እጅግ ዘግናኝ የሆነ ወንጀል ነው እየፈጸመ ያለው። ሶ መንግስት ተኩስ አቁሙን አቁሞ የሚቻለውንና ያለውን አቅም አስተባብሮ መደምሰስ እንዳለበት ተኩስ አቁሙን መወሰኑ በእኛ በኩል ተገቢ ነው የሚል እምነት አለን። ይህ በእንዲህ እንዳለ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ዛሬ በሰጡት ጋዜጣዊ መግለጫ በህወሓት ቁጥጥር ስር የነበሩ በርካታ የሰሜን ወሎ ቦታዎች በተደረገ ውጊያ ነጻ መውጣታቸውን አስረድተዋል። ከትላንትና ጀምሮ እስከ ዛሬ ያለውን ውጤት ለመግለጽ ያህል እንግዲህ በምስራቁ በኩል እስከ መርሳ የሚደርስ ከመርሳም መውጣ ብሎ ዙሪያው ላይ ጭምር ውጊያ ሲደረግ ነው የነበረው። በተደረገው ኦፕሬሽን አሁን የመርሳን ሙሉ በሙሉ የተለቀቀበት ሁኔታ ነው ያለው። የጠላት ኃይል እየተመታ እየሸሸ ያለበት ሁኔታ አለ። ደመሰሰው ተደምስሷል። ቀሪው ደግሞ እየሸሸ ያለበት ሁኔታ አለ። በአብዛኛው ደግሞ እጅ እየሰጠ ያለበት ሁኔታ አለ። በወልዳያም በተመሳሳይ ውጊያ አለ። በዚህ ደረጃ ጥሩ እንቅስቃሴ ነው፣ ድል እየተገኘ ነው ያለው። እዚህ ጨጨሆን ተሻግረን መቂት አካባቢ ደግሞ ከባድ ውጊያ ተደርጓል። በዚህም ፍተኛ ኪሳራ ነው የደረሰበት። አሁን መቂት እየተለቀቀ ወደፊት እየሄደ ነው ያለው። አመራሮች ጭምር አዋጊዎች ጭምር በርካታ የቡድን መሳሪያዎች ተማርከዋል። በሶስት ግንባሮች አሁንም ውጊያ እንደቀጠለ እንደሆነም ዋና ዳይሬክተሩ በመግለጫቸው ጠቁመዋል። በሰሜን አካባቢ ውጊያ ያለው በአዲጎሹ በአዲርቃይና በማይጠብሪ አካባቢ ነው። እንግዲህ ይሄ እስከ ሱዳን ድንበር ድረስ መሄድ ነው ማለት ነው። በምስራቁ በኩል ደግሞ ላሊበላ አለ፣ ሀራ፣ ወልዲያ፣ ጋሸና፣ መቂት በተጨባጭ ውጊያ ያለባቸው ቦታዎች ናቸው። በሰቆጣ ዋግ አጠቃላይ ውጊያ እየተደረገ ያለባቸው ቦታዎች ናቸው። እንደ ዋና ዳይሬክተሩ ገለጻ ህወሓት አማራን ለማጥፋት ባሉት ዘመቻ በሌሎች የኦሮሚያና የቤኒሻንጉል ጉሙዝ ክልሎች የአማራ አዋሳኝ አካባቢዎች ጦርነቶች እንዲቀሰቀሱ እየሰራ ነው ሲሉ ወቅሰዋል። ዓለም ነው መኮንን።